በጎፋ ዞን ቡልቂ ከተማ አስተዳደር በስራ ዕድል ፈጠራ በከተማ ግብርና ዘርፍ ተሰማርተው ወደ ስራ ከገቡ ማህበራት መካከል በጓሮ አትክልትና ሰብል ዘርፍ የተሰማሩ የማህበር አባላት እንደሚናገሩት በተመቻቸላቸው የቦታና የብድር አገልግሎት ተጠቅመው ወደ ስራ በመግባት ከጊዜ ወደ ጊዜ ኢኮኖሚያዊ ተጠቃሚነታቸውን ማረጋገጥ መቻላቸውን ገልጸዋል። ማህበረሰቡን በማይጎዳ መልኩ እኛንም በማይጎዳ መልኩ አዋጭ በሆነ መልኩ ነው እየሸጥን ያለ ነው። በመጀመሪያ ዙር የተወሰነ አንስተናል። ያነሳነውን ለምግብ ቤቶች ያው በቅርቡ አስረክበናል። ወደ በ30 ብር ያስረከብን ያለ ነው። በመጀመሪያው አመት ቦሎቄ ስርተን ከ50 እስከ 100 ሺህ ብር እናበቃለን የሚል ሀሳብ ለኛ አለን። አሁን በጥሩ ሁኔታ አዱንጋሬውም እየደረሰ ነው። ተደራጅተን ያው ማሳውን ወስደናል። ከዚህ በፊት ኢዳሬ ነበር ቦታው። ግን ኢዳሬ ሆኖ እያለ እኛ 5 ሆነን ኢንተርፕራይዘር ቢሮ እኛን አደራጅቶ ወስዷል። ስንዴ ዘራን በመጀመሪያ ደረጃ ማለት ነው። ጥሩ ነው። ያው ሞላ ጎደለ አየሩ ትንሽ እንትን አለ እንጂ አንድ 10 ኩንታል የሚሆነውን ነገር አግኝተናል። ከዛም በኋላ አሁን ዳግመኛ በቆሎ ዘርተናል። በቆሎ እንኳን አንድ አነሰ ካለ ወደ 30 ኩንታል ለማግኘት ነው ሀሳባችን። በከብት እርባታና በድለባ እንዲሁም በዶሮና እንቁላል ምርት የተሰማሩ የማህበር አባላት በበኩላቸው ጥቂት ቦታን በመጠቀም ወተት፣ እንቁላልና የአንድ ቀን ጫጩት ለገበያ እያቀረቡ መሆናቸውን አብራርተዋል። በፊት ሁለቱ ወልደው አሁን እንደገና ሁለተኛ ሶስቱም ወልደዋል። አሁን ሁለት ጥጃ እዚህ ለግጦሽ ወጥቷሉ። አንዷ አንድ 10 ቀን ሆኗታል ከወለደች። ለዛው ነን ያለ ነው። ያው ገቢው ጥሩ ነው። አሁን ከሁለቱ ከብቶች ያቺ ማለብ አልጀመርኩም። ወደ 8 ሊትር ነው ሽያጭ ላይ እንትን የምለው። 1500 ማስላት ማለት ወደ 10 ምናምን ሺህ ብር አገኛለሁ በወር። ተማሪ ነን ሁላችንም፣ አምስታችን ስምንት ከመደራጀታችን በፊት እና ትምህርት እንደጨረስን ሁላችንም ወደዚህ ስራ ወደ ዶሮ እርባታ የአንድ ቀን ጫጩት ላይ ተሰማርተናል። በ150 ሺህ ብር ነበር የጀመርነው እና ለውጡም አሪፍ ነው። ማህበራቱ ወደ ስራ ከመሰማራታቸው በፊት ከቴክኒክና ሙያ ተቋማት ጋር በመቀናጀት የሙያ ክህሎት ስልጠና እንዲወስዱ መደረጉም ተገልጿል። ከስልጠናው ባለፈ ከወላጆችና ከወጣቱ ጋር ምክክር በማካሄድ ለስራ የተበደሩትን ገንዘብ በአግባቡ ጥቅም ላይ እንዲያውሉ ከማድረግ አኳያ ሰፊ የግንዛቤ ስራ ተሰርቶ ወደ ተግባር መግባታቸውን የገለጹት የከተማ አስተዳደሩ ምክትል ከንቲባና ኢንተርፕራይዝና ስራ እድል ፈጠራ ጽህፈት ቤት ኃላፊ አቶ ይሁን ደምሴ ናቸው። በዚህ አመት ብቻ 1132 ስራ ፍላጎችን ለይተናል። ከነዚህ መካከል 52 ኢንተርፕራይዞችን በከተማ ግብርና ዘርፍ ነው ያደራጀነው። የወሰዱትን ገንዘብ አግባባዊ የሆኑ ቦታ ላይ እንዲያውሉ ማድረግ፣ ትርፋማነታቸውን መከታተል። ገንዘብ ማሰራጨት ብቻ ግብ አድርገን እንደ ሴክተር ከያዝን ፌል እናደርጋለን። ማሰራጨት ብቻ ሳይሆን እኛ ግብ መከታተል፣ እንደኛ ከተማ በአጠቃላይ እስካሁን ድረስ ያለው ውጪ ያለው ገንዘብ የተሰራጨው ወደ 4.2 ሚሊዮን ብር አካባቢ ነው። በዚህ አመት ብቻ 2.6 ሚሊዮን ብር ነው ያስመለስ ኦሞ ዘ ላይ ጨምሮ ነው ወደ 2.9 ሚሊዮን ብር አስር እንዲያሰረች ያደረገውና ስራ ፈላጊ ወጣቶችን በማህበር አደራጅቶ ወደ ስራ ማስገባት ከሚያስገኘው ኢኮኖሚያዊ ጠቀሜታ ባለፈም በስራ አጥነት ሳቢያ የሚከሰቱ ማህበራዊ ቀውሶችን ለመከላከል ከፍተኛ ፋይዳ እንዳለው የገለጹት የጎፋ ዞን ቡልቂ ከተማ አስተዳደር ከንቲባ አቶ ታደለ ሰለሞን የገበያ ትስስር ከመፍጠር አኳያም ልዩ ትኩረት ተሰጥቶት እየተሰራ መሆኑን ገልጸዋል። ሸማቹን አምራቹን ማገናኘት በሚቻልበት ሁኔታ የሰንበት ገበያዎችን በማመቻቸት በአንድ ገበያ ወጥተው በአንድ ሸጠው በአንድ ገንዘባቸውን ወስዶ የሚሄዱበትን እድል ለማመቻቸት ፕሮግራም ተደርጎ የተሰራ ያለበት ሁኔታ ነው ያለው። በቅድ ተይዞ ፍላጎት ይሰበሰባል ከህብረተሰቡ። የህብረተሰቡ ፍላጎት ሰብስበን ገንዘብ እንዲያዘጋጁ አድርገን ሄደው ዶሮዎችንና ገንዘቡን ሰጥቶ ዶሮዎችን የሚወስዱበት እድል አለ። አርብና ማክሰኞ ዕለት ትልልቅ ገበያዎች አሉ። እነዚህ ገበያዎች ለነዚህ ኢንተርፕራይዞች ክፍት ተደርገው በተለያዩ ቦታ አዘጋጅተን የገበያ መደብ አዘጋጅተን ሰጥተናቸው ስራቸውን በአግባቡ እንዲሰሩ ውጤታማ እንዲሆኑ የማስቻል ስራ ይሰራል ማለት ነው።